ኦንላይን ላይ ገንዘብ መስራት ካሰባችሁ በትክክል አፕወርክ እንዴት እንደሚሰራ 5 መንገዶችን እነግራችኋለሁ። አፕወርክ እንደሚታወቀው በአለም ላይ ትልቁ ግዙፉ የፍሪላንስ ማርኬቲንግ እንደሆነ ይታወቃል። በዚህም ቪዲዮ የምናየው አፕወርክ ምንድነው፣ አፕወርክ እንዴት ነው የሚሰራው፣ አፕወርክ ላይ ስራ ለማመልከት እንዴት ነው ፕሮፖዛል የምንልከው፣ አፕወርክ ላይ ስካም አለ የለም፣ የአፕወርክ የክፍያ መንገድ ምን ይመስላል የሚለውን በዚህ ቪዲዮ ሙሉ እናያለን። እስከ መጨረሻው ድረስ ተመልከቱት። ሰብስክራይብ ማድረጋችሁ እንዳትረሱ። አፕወርክ ምንድነው? ከብዙ ቦታዎች አፕወርክ ሲባል ሰምታችሁ ታውቃላችሁና አፕወርክ ምንድነው? አፕወርክ ማለት ሰራተኞችንና አሰሪዎችን የሚያገናኝ ፕላትፎርም ነው። አፕወርክ ማለት አፕወርክ ላይ ደግሞ ማንኛውም ሰው መሳተፍ ይችላል። ማንኛውም ሰው አፕወርክ ላይ መስራት ይችላል። ለምሳሌ ዌብ ዲቨሎፕመንት፣ ግራፊክስ፣ ቪዲዮ ኤዲቲንግ፣ ዳታ ኢንተሪ፣ ትራንስሌተር፣ ቮይስ ኦቨር የሚፈልጉትን ስራ አፕወርክ ላይ መስራት ትችላላችሁ። ማንኛውም ሰው ከቀላል እስከ ከባድ ስራዎች አሉ። ስለዚህ አፕወርክ ላይ በእናንተ ምርጫ የምትፈልጉትን ስራ መስራት ትችላላችሁ። ብቻ የእናንተ ፍላጎት ዝግጁ መሆን ነው የሚወስነው። በትንሽ ስልኮች በተለያዩ በላፕቶፕ በትንሽ ሃይ ስፔክ ሳይሆኑ በትናንሽ ላፕቶፕ በትናንሽ ስልኮች መስራት የምንችለው ነው ኢንተርኔት ካለ። አፕወርክ እንዴት ነው የሚሰራው? እነዚህ ስራዎች ብዙ አይነት ስራዎች ካሉ አፕወርክ ግን እንዴት ነው የሚሰራው? አፕወርክ ላይ ስንመጣ ሁለት ነገሮች አሉ። ቀደም እንዳልኳችሁ ክላይንት አለ፣ ፍሪላንሰር አለ። ሁለቱም አፕወርክ ጋር ሲመጡ አካውንት እንዲከፍቱ ይገደዳሉ። ክላይንቱም በክላይንቱ ይከፍታል፣ ፍሪላንሰሩም እንደ ፍሪላንሰር ይከፍታል። ክላይንት ሆኖ የተመዘገበ አንድ ክላይንት አፕወርክ ላይ ሲገባ ስራዎችን ፖስት ማድረግ ይችላል። ስራዎችን ፖስት ሲያደርግ ደግሞ የሚሰጠው እሱ ማድረግ ብቻ የሚችለው መብቶች ይሰጡታል አፕወርክ ላይ። ያ ማለት ስራዎችን ፕራይቬት አድርጎ ኢንቪቴሽን መላክ ይችላል። ከፐብሊክ አድርጎ ኢንቪቴሽንን መላክ አለመላክም ሰዎች እንዲያመለክቱ ማድረግ ይችላል። ስራዎችን በሰዓት በፕሮጀክት ክፍያ ሜቶዱን እሱ እንደሚፈልገው ማድረግ ይችላል። ይህ ሁሉ ነገር ፕሪቪሌጅ ይሰጠዋል ማለት ነው ለክላይንት። በሁለተኛ ደግሞ ፍሪላንሰር አለ። ፍሪላንሰሩም እንደዛው አካውንት እንደመጣ አፕወርክ ላይ አካውንት ክሬት ማድረግ አለበት ግዴታ። አካውንት ክሬት ካደረገ በኋላ ምንድነው እሱ የሚያደርገው? ፕሮፖዛል እንዲልክ ይፈቀድለታል። ማንኛውንም ፕሮፖዛል አፕወርክ ላይ እንዲልክ ይፈቀድለታል። ስለዚህ ለሱ ደግሞ መብት የተሰጠው ምንድነው? አፕወርክ ላይ ከመጣ በኋላ ለተለያዩ ክላይንቶች ራሱ እየፈለገ የሚችለውን ስራ ፊልተር እያደረገ የቱ ይሻለኛል፣ ይሄ ይሻለኛል፣ ይሄ ብር ይሻለኛል፣ ይሄ ክላይንት ይሻለኛል፣ ይሄ ሀገር ሰው ይሻለኛል እያለ መርጦ ማመልከት ይችላል። በሶስተኛ ደረጃው አፕወርክ ላይ እንዴት ነው ስራ የምንፈልገው? እንደ ፍሪላንሰር ከተመዘገብን በኋላ እንዴት ነው ስራ ምናመለክተው? ስራ የማመልከቻ መንገዱ ምን ይመስላል የሚለውን ነው አሁን የምናየው። አፕወርክ ላይ ከተመዘገባችሁ በኋላ ኮኔክት የሚባል ህግ አለ አፕወርክ ላይ ማለት ነው። ለሁሉም ለፍሪላንሰሮች ገና አዲስ እንደተመዘገቡ 50 ኮኔክት ይሰጣቸዋል። አፕወርክ ላይ እንደገቡ ለማንኛውም የትኛውም ፍሪላንሰር ሙሉ እንደከፈተ 50 ኮኔክት ድፍን ይሰጠዋል። ያችን 50 ኮኔክት ተጠቅመው እኛ ግን አሁን እንደ ትራንስፖርት የምንቆጥረው የሆነ ቦታ ሄደን ሲቪ እንደምናስገባው እዚህ ላይ ደግሞ 50 ኮኔክት አለ የተለያዩ ስራዎች። ከአንዱ አሁን በፊት 2-4 ኮኔክት ለአንድ ስራ ይጠየቅ ነበር። አሁን ግን ጨምሮ ከ8 ነው አይ ቲንክ የሚጀምረውና ከ8 ጀምሮ ላሉ ኮኔክት የሚጠይቁ ክላይንቶች የሚያወጡትን ስራዎች እናንተ 50 ኮኔክት አላችሁ። እሱም በአግባቡ መጠናችሁ ኮኔክታችሁን ታስገባላችሁ። ሁለተኛ ደግሞ እዛው ከ50 ኮኔክታችሁ ሲያልቅ በየወሩ ነፃ 10 ኮኔክት ይሰጣችኋል። ስራ እንድታመለክቱ በየወሩ 10 ኮኔክት ይሰጣችኋል። እሱ ካለቀብን ግን ስራ ማመልከት ፈልጉ ብላችሁ ደግሞ ካሰባችሁ ምን ማድረግ አለባችሁ? አፕወርክ ፔይ ኮኔክት መግዛት ትችላላችሁ። ገዝታችሁ ኮኔክት ማመልከት እንድትችሉ ደግሞ እድል አመቻችቷል። ነፃ ግን እንደገባችሁ 50 ይሰጣል። በየወሩ ደግሞ 10 ስለሚሰጣችሁ እሱን እየጠበቃችሁ መጠናችሁ ማመልከት መጠቀም ትችላላችሁ። ወደ አራተኛው ስንገባ ደግሞ አፕወርክ ላይ ስካም አለ የለም የሚለው ጥያቄ ነው። አፕወርክ ላይ ስካም አለ፣ ምንም ጥያቄ የለውም። አፕወርክ ላይ ስካም አለ። አፕወርኮች ይከላከላሉ ስካሞች በጣም ግን እንደዛም ሆኖ አፕወርክ ላይ ስካሞች ይኖራሉ፣ አይኖሩም ማለት አይደለም። እና አፕወርክ ላይ የሚደርሱ መጭበርበሮችን መታለሎችን በፍጥነት እንዴት መከላከል እንችላለን? በመጀመሪያ አንደኛ ክላይንት ፕሮፋይልን ማየት። የክላይንታችን ስራውን ከማመልከታችን በፊት ወይ ደግሞ ኢንቪቴሽን ከተላከልን ገብተን ዲቴል ስለ ክላይንት የላከልን ፕሮፋይል የሱን ፕሮፋይል ማየት፣ ፕሮፋይሉን ሙሉ አሟልቷል። ሁለተኛው ደግሞ ፔመንት ሜቶዱን ቼክ ማድረግ። ፔመንት ሜቶዱ ቬሪፋይ ነው ወይ አይደለም የሚለውን ገብቶ
ቼክ ማድረግ ፔመንት ሜትድ ካለ ከሌለው ቬሪፋይ ካልሆነ አሰርቷችሁ አይከፍላችሁ ስለሚችል ማለት ነው። ሶስተኛ ደግሞ ፔመንት ሜትድም ቬሪፋይ ከሆነ በኋላ ወደ ስራው ተነጋግራችሁ ከገባችሁ በኋላ ስራውን ሳትጀምሩ ማይልስቶን ክሬት መደረግ አለበት። ማይልስቶን የሚባል አፕወርክ ላይ ማይልስቶን የሚባል ህግ አለ። ያ ማለት ክላይንቱ $50 ተስማማችሁ ብንል አንዱን ስራ $50 ይከፍላል ለአፕወርክ ቅድሚያ ያስይዛል ማለት ነው። አፕወርክ ላይክ ፕላትፎርሙ $50 ከክላይንቱ ይቀበላል። ከዛ ለእናንተ ማይልስቶን ክሬት ተደረገ ተብሎ ይነገራቸዋል። አምስተኛውና የመጨረሻው የክፍያ ሜትር ነው። ሁሉም ሰው እንግዲህ እንን ይጠብቋል። ከሰራን በኋላ ብራችን እንዴት ነው ልናወጣ የምንችለው? አፕወርክ ላይ ሰራን ለፋን ብር አገኘን፣ ግን እንዴት ነው ልናወጣ የምንችለው? ኢትዮጵያ ውስጥ ሆነን እንዴት ነው አፕወርክ ላይ ብር እንደልባችሁ ማውጣት የምንችለው? ብዙ ጥያቄዎች መጥተዋል። በዚህ መንገድ 3 መንገዶች አሉ አፕወርክ ላይ እንዴት አድርገን ብራችን እንደምናወጣ። አንደኛው ዳይሬክት ሎካል ባንክ ነው። ዳይሬክት ሎካል ባንክ ማለት ላይክ ሀገር ውስጥ ላሉ ባንኮች የተለያዩ ባንኮች አሉ ሀገር ውስጥና ሀገር ውስጥ ኖርማል የምንጠቀማቸውን ባንኮች የእነሱን አስገብተን ፐር ዊዝድሮ $0.99 ነው ትራንዛክሽን ፊ የሚቆረጠው እና እዛ ላይ ዲፖዚት ማድረግ ትንሽ ቀን ይወስዳል። 3 ቀን 4 ቀን እስከ 5 ቀን የስራ ቀናት ይወስዳል። በሱ መጠቀም እንችላለን። ሁለተኛው ደግሞ ዋይር ትራንስፈር ይባላል። እሱም ለእኛ ሀገር መጠቀም እንችላለን፣ ለተለያዩ ቦታም መጠቀም እንችላለን። ግን ክፍያ ስላለው እሱ ባትጠቀሙ ትመክራለሁ። ግን ለማወቅ ያህል ዋይር ትራንስፈር $30 ነው ዊዝድሮ ስታደርጉ። በሱም ከ5 እስከ 7 ቀን ባለው ይገባላችኋል። $30 ይቆርጣል ትራንዛክሽን ሲፈጸም። ሶስተኛው ደግሞ ዩኤስ ዳይሬክት ባንክ ነው። በቃ ዩኤስ ባንክ ዲቴል ካላችሁ እዛ ላይ በነፃ ዲፖዚት ምንም ሳይቆረጥባችሁ በነፃ ይገባል ማለት ነው ወደ ዩኤስ ባንካችሁ። ያንን ደግሞ ኢትዮጵያ ውስጥ መሆናችሁ መክፈት ስለምትችሉ ምንም ችግር የለውም። ስለዚህ ለእናንተ ለኢትዮጵያኖች የቱ ይሆናል ካላችሁ ዳይሬክት ሎካል ባንክ እና ዩኤስ ባንክ ነው። ያ ማለት ዩኤስ ባንክ ኢትዮጵያ ውስጥ ናችሁ መክፈት ስለምትችሉ አንድ፣ ሁለት ደግሞ ሎካል ባንኩ ደግሞ ስላለ ኢትዮጵያ ውስጥ ስላለ በዛ ማስገባት ትችላላችሁ። ከሁለቱ አንዱን መርጣችሁ ደስ ያላችሁን ማስገባት ትችላላችሁ። ጥያቄ ካላችሁ ያልገባችሁ ነገር ወይ ደግሞ ሌላ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አስቀምጡልኝ፣ እኔ እሰራላችኋለሁ። ከዛ ውጪ ይህንን ዩቲዩብ ሰብስክራይብ አድርጉ። ከዚህ በኋላ አዳዲስ ቪዲዮዎች የተለያዩ ቪዲዮዎች ስለሚደርሳችሁ ሰብስክራይብ አድርጉ። እስከምንገናኝ ድረስ ሰላም ነው። አመሰግናለሁ።